በጣም ባጭሩ የአምስት አመት የአዲስ ወግን አጠቃላይ ሽፋን የሰጣቸው መገናኛ ብዙሃን መገናኛ ብዙሃን ሽፋን የሰጡበት መልክ ተደራሽነቱ ከዚህ ባሻገር ተመልካቾች አድማጮች በተለያዩ ማህበራዊ ሚዲያዎች ይሄኛውን ፕሮግራም የሚከታተሉ የህብረተሰብ ክፍሎች የሰጧቸው አስተያየቶች ግብረ መልሶች ምንድን ና የመጨረሻው ደግሞ የዚህ የጥናታዊ ዳሰሳ ሀሳቡ ርዕሰ ጉዳይ የሆነው ከአዲስ ግን እንደ አርያ በመውሰድ እንዴት አይነት የውይይት መድረኮች ኢትዮጵያ ውስጥ ተገበሩና ተፈጠሩ የሚለውን እመለከታለሁኝ የመጀመሪያው ሽፋን በሚመለከት በአጠቃላይ 27 ፕሮግራሞች በ11 መገናኛ ብዙሃን አየር ላይ ውለዋል እነዚህ 27 ፕሮግራሞች አንዳንዶቹ መገናኛ ብዙሃኑ እንደያላቸው ሰዓትና እንደ ሁኔታቸው በሁለት በሁለት ክፍል ከፍለው በማስተላለፋቸው ና ራሳቸው የተዘጋጁት ፕሮግራሞችም አንዳንዶቹ በክፍል አንድ በክፍሎት ና ሌሎችም ደግሞ እስከ ክፍል ሶስት የቀጠሉ በመኖራቸው ምክንያት ነው ስለዚህ በአጠቃላይ 27 ፕሮግራሞች አየር ላይ ይውላል ውለዋል በ11 መገናኛ ብዙን እነዚህ 11 መገናኛ ብዙሃን የቴሌቪዥን ጣቢያዎችን ብቻ ነው እያነሳው ያለሁት ሁሉም ሙሉ ያስተላልፋል ማለት አይደለም ነገር ግን አንዳንዶቹ ሙሉን የ27 ቱንም ፕሮግራሞች ያስተላልፋሉ 13 ፕሮግራሞችን ያስተላልፋሉ 12 ፕሮግራሞችን ያስተላልፋሉ አራት ፕሮግራሞችን ያስተላልፋሉ አንድ ፕሮግራም ያስተላልፋለ እንደዚሁም ደግሞ ፕሮግራሞችን ከማስተላለፍ ይልቅ ዜናና ዘጋባዎች ላይ ትኩረት አድርገው የሰሩ ማሉ ማለት ነው ሁለተኛው በአጠቃላይ በአምስት ዓመታት ውስጥ የነበሩትን የአዲስ ወግ መድረኮችን 248 ሙሉ ፕሮግራሞች ዜናዎች ስፖርቶች ቅንብሮች ነበሩ መገናኛ ብዙሃኑ እዚህ ጋር መጥተው ሽፋን ከሰጧቸው በኋላ ዘገባዎችን እንደየ ሁኔታቸው አየር ላይ ስለሚያውላቸው ማለት ነው በአጠቃላይ አዲስ ወግ ባለፉት አምስት ዓመታት 54 የአየር ሰዓቶችን ተጠቅሟል በ11 መገናኛ ብዙሃን ይሄ ምናልባትም በ54 ፕሮግራሞች የተላለፉ ነው በደቂቃ ደረጃ በሰዓት ደረጃ 193 በደቂቃ ደረጃ 11580 የአየር ሰዓት ሽፋን ነበረው በነዚህ መገናኛ ብዙሃን ማለት ነው ዜናና ዘገባዎችን በተናጥል ስንመለከት 16ሁ ዜናና ዘገባዎች ተሰርተዋል ይሄ ማለት እያንዳንዱ ፕሮግራሞች በአማካይ ስድስት ዜናዎች ይወጧቸው ነበረ ማለት ነው ላለፉት አምስት አመታት አዲስ ወግ ለነዚህ መገናኛ ብዙሃን በየወሩ ሲካሄድ ና በተካሄደባቸው ጊዜያቶች በሙሉ ቢያንስ ቢያንስ በአንድ ረዕሰ ጉዳይ ላይ ስድስት ዜናዎችን እንዲያገኙና ና የአጀንዳ ምንጭ በመሆን አገልግሏል ከሽፋን አንጻር የሀገር ውስጥ መገናኛ ብዙሃን በሬዲዮ በቴሌቪዥን ሁሉም መገናኛ ብዙሃን ሽፋን ሰጥቶታል ማለት ይቻላል የውጭ መገናኛ ብዙሃን ስንመለከት ርዕሰ ጉዳዮቹ እና እንደየፍላጎታቸው የተለያዩ ርዕሰ ጉዳዮችን መሰረት በማድረግ ሽፋን ሰጥተዋል ለምሳሌ እንደ አልጀዚራ ፒ እና ሬውተርስ በተለይም በምርጫ ወቅት የነበሩትን ውይይቶች የህልውና ዘመቻ ጊዜ የነበሩትን ውይይቶች የፖሊሲ ግባት የሚሆኑ ውይይቶችን የተመለከቱ ሽፋኖችን ሰጥተዋቸዋል ስለዚህ እነዚህ አራት መገናኛ ብዙሀን ከውጭ መገናኛ ብዙሀን መካከል ለአዲስ ወግ ሽፋን የሰጡ ናቸው ማለት ነው በሬዲዮ ስንመለከት በተመሳሳይ መንገድ አዲስ አበባ ውስጥ ያሉት ኤፍኤም ጣቢያዎች የአዲስ ወግን በቋሚነት ይከታተላሉ ይዘግባሉ አብዛኛዎቹ ግን ዜናዎችንና ቅንብሮችን ነው የሚሰሩት በሬዲዮ የመንግስት መገናኛ ብዙሀንና የንግድ መገናኛ ብዙሀን የተመረጡ ርዕሰ ጉዳዮችን ሙሉ በሙሉ በከፊል እንደዚሁም የተመረጡ ጉዳዮችን መሰረት በማድረግ የማስተላለፍ ሽፋን ሰጥቷል ማለት ነው ዲጂታል ሚዲያን ስንመለከት በዲጂታል ሚዲያ በቴሌቪዥን ሲዘግቡ የነበሩት በሬዲዮም ሲዘግቡ የነበሩት በዲጂታል ሚዲያም በተመሳሳይ መንገድ ሽፋን ሰጥቷል ይሄኛው መሰረት በማድረግ 11 መገናኛ ብዙሀን የሚያስተዳድሯቸው ዲጂታል ሚዲያዎችን መሰረት በማድረግ ዳሰሳ ለማድረግ ሞክር ያለሁኝ ከዚህ አንጻር በ11 የዲጂታል ሚዲያ አውታሮች እነዚህ ሚዲያ አውታሮች ፌስቡክ ዩቲዩብ የትዊተርን የተመረጡ ርዕሰ ጉዳዮችን የሚያቀርቡባቸው ማለት ነው እነዚህን መሰረት በማድረግ በአጠቃላይ 2134 ሂዘቶች በእነዚህ ዌብሳይቶች ላይ በዩቲብ ላይ በፌስቡክ ላይ በትዊተር ላይ እነዚህ ጉዳዮች ሽፋን አግኝተዋል ማለት ነው ከነዚህ መካከል 27ቱን ሙሉ መድረኮችን ያስተላለፉ የዩቲዩብ ገጾች አሉ እንደዚሁም ደግሞ የፌስቡክ ገጾች አሉ ዜናና ዘገባን በተመለከተ አብዛኛዎቹ መገናኛ ብዙሀን ገጾቻቸው። በዩቲዩብ ቻናላቸው እንደዚሁም ደግሞ በፌስቡክ ቻናሎቻቸው 234 ፕሮግራሞችን ከነዚህ መካከል አብዛኛዎቹ ዜናና ዘገባ ፕሮግራሞችን አስተላልፈዋል ከዚህ ባሻገር ዲጂታል ሚዲያ ላይ የተለየ ነገር የነበረው በተመረጡ ርዕሰ ጉዳዮች ላይ ሳቢ የነበሩ የተለያዩ ምሁራኖች እንደዚሁም ደግሞ የፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች የተፎካካሪ የፖለቲካ ፓርቲ ተወካዮች ና አመራሮች የተለያዩ ተጽዕኖ ፈጣሪ ሰቦች ያደረጓቸውን ንግግሮች ለብቻ ነጥሎ በማውጣት ስፖቶችንና ሲነሪዎችን ና የተለያዩ ንግግሮችንም አስተላልፈዋል ስለዚህ 234 በዲጂታል ሚዲያ ባለፉት አምስት ዓመታት አዲስ ወግን መሰረት አድርጎ የተቀናበሩና በዲጂታል ሚዲያ ለህብረተሰቡ ተደራሽ የሆኑ ናቸው ማለት ነው የሚዲያ ሽፋን መልኩ ምንድን ነው የሚለውን ስንመለከት አብዛኞቹ መገናኛ ብዙሀን በዋናነት ሲሰሩ የነበረው በቦታው ላይ በመገኘት ሁሉንም የአዲስ ወግ ፕሮግራሞችን እየተመለከቱ ልክ ፕሮግራሞቹ የምሳ ሰዓት የዜና ውጃ ሰዓት ያላቸው በፕሮግራሞቹ አጋማሽ ላይ የቀጥታ ዘገባ የዜና ዘገባ ማለት ያስተላልፉ ነበር ከስፍራው ሪፖርተሮቻቸውን በማስገባት እንደዚ አይነት ዘገባ ይሰጡ ነበረ ውይይቶቹ ከተከናወኑ በኋላ ደግሞ በዛ ሁለት ማታውኑ በአማካኝ በአንድ የውይይት መድረክ ላይ ከሶስት እስከ ስድስት የሚሆኑ ዜናዎችን በመስራት የቅንብር ዘገባዎችን ይሰሩ ነበረ በማግስቱ ደግሞ አንዳንዶች የሬዲዮ ጣቢያዎች ማታ ላይ የተከናወኑ እስከ ቀን ሙሉ ሲከናወኑ የነበሩ ውይቶችን መነሳ በማድረግ ዜና አተታዎችን ፊቸር ስቶሪዎችን በቃለመጠይቅ ለመጠይቅ መንገድ ና የተቀነጨቡ ንግግሮችን በማሰማት መንገድ ሽፋን ሲሰጡ ነበር ማለት ነው ሙሉ ውይይትን ማስተላለፍ በተመለከተ የተወሰኑት መገናኛ ብዙሀን በቁጥር ደረጃ ሰባት የሚሆኑ መገናኛ ብዙሀን ከ 1ሁለት በላይ የሚሆኑ መድረኮችን የሙሉ ውይይቶችን አስተላልፈዋል የተወሰኑ መገናኛ ብዙሀን በቁጥር ከአራት እስከ አምስት የሚሆኑ ደግሞ በአማ አማካኝ ከ እስከ 6 የሚሆኑ የውይይት መድረኮችን ሙሉ በሙሉ ቀርጸው የማስተላለፍ ስራ ሰርተዋል ማለት ነው ስለዚህ የሚዲያ ሽፋኑ ከስፍራው ተገኝቶ የቀጥታ የዜና ዘገባ ሽፋን መስጠት የቅንብር ዜና መስራት ፊቸር ስቶሪዎችን መስራት የተመረጡ ንግግሮችን ማስተላለፍ ዜና ሀተታና ሙሉ ውይይቶችን የማስተላለፍ መልክ ነበራቸው የሚዲያ ሽፋኑ ይህንን ይመስላል ተደራሽነትን በተመለከተ ይሄኛውን ተደራሽነት መሰረት ያደረኩትና የምጠቅሳቸውን ቁጥሮች መነሻ ያደረኩት አንደኛ ኢትዮጵያ ውስጥ ያሉ የቴሌቪዥን በየቤቱ ያለውን በቤተሰ ደረጃ ያለውን የቴሌቪዥን ቁጥር መነሻ በማድረግ በሬዲዮ ደረጃ ኢትዮጵያ ውስጥ ያሉ የሬዲዮ አድማጮችን ተደራሽ በማድረግ መገናኛ ብዙሃኑ በአጠቃላይ አለን ብለው የሚያስቡትና በጥናት ያረጋገጧቸውን የተመልካቾቻቸውን የማህበራዊ ሚዲያ የዲጂታል ሚዲያ ተከታዮቻቸውን የሬዲዮ አድማጮቻቸውን መሰረት በማድረግ ነው በዚህ መሰረት በ2021 የስታር ታይምስ የሚባለው የቻይና ኩባንያ ኢትዮጵያ ውስጥ በክፍያ የሚሰጥ የቴሌቪዥን አገልግሎትን ለመጀመር ጥናት አካሄዶ ነበረ ይሄኛውን ጥናት በማድረግ ኢትዮጵያ ውስጥ በ2021 ባለው መረጃ መሰረት በአገር አቀፍ ደረጃ ያለው የቴሌቪዥን መጠን 7 ሚሊየን ነው ስለዚህ ከዚህ ይሄ 7 ሚሊዮን በትንሹ በአማካይ እስከ 20 ሚሊዮን ተመልካቾች ቴሌቪዥንን ይከታተላሉ ተብሎ ይታሰባል 20 ሚሊዮን የሚባሉ ተመልካቾች በተከታታይና በቋሚነት ቴሌቪዥን የሚከታተሉ ናቸው ቴሌቪዥን የማግኘት ድል ያለው ተብሎ የሚታሰበው አጠቃላይ ኢትዮጵያ ውስጥ ያለው ዜጎች ቁጥር ግን ከ30 እስከ 35 ሚሊዮን ይገመታል በዚህ መረጃ መሰረት ከአጠቃላይ 20 ሚሊዮን ቴሌቪዥኑን በተከታታይና በቋሚነት ይከታተላል ተብሎ ከሚታሰቡት አጠቃላይ ተመልካቾች መካከል ከ11 እስከ 14 ሚሊዮን የሚሆኑት ወቅታዊና ጠንካራ ጉዳዮችን ዜናና ወቅታዊ ጉዳዮችን የሚፈልጉ ናቸው ከዚህ አንጻር የአዲስ ወግን ያስተላለፉት መገናኛ ብዙሀን አብዛኛዎቹ ወቅታዊ ጉዳዮቻቸውንና ጠንካራ ጉዳዮቻቸውን በሚያስተላልፉባቸው ሰዓቶች ያስተላለፉ ናቸው በተለይም ደግሞ ሰባቱ መገናኛ ብዙሀን ኢትዮጵያ ውስጥ ካለው አጠቃላይ ተመልካች ውስጥ ከ55 በመቶ በላይ ድርሻዎችን የሚይዙ ናቸው ማለት ነው ይሄ ማለትም ከ11 እስከ 14 ሚሊዮን ተመልካቾችን እነዚህ ሰባት መገናኛ ብዙሀን ይጋሯቸዋል እነዚህ ሰባት መገናኛ ብዙሀን ደግሞ በዋናነት የአዲስ ጉዳይ መድረኮችን ሙሉ በሙሉ ያስተላለፉ በዜና የሰሩ እንደዚሁም ደግሞ በተመረጠ ርዕሰ ጉዳይ ላይ ዘገባዎችንና ዜና ትንታኔዎችን የሰሩ ናቸው ከዚህ አንጻር አዲስ ወግ ባለፉት አምስት ዓመታት ቴሌቪዥንን በቋሚነትና በተካታይ ከሚከታተሉ 20 ሚሊየን እንደዚሁም ደግሞ ዜናና ወቅታዊን ከሚመርጡ 14 ሚሊየን ተከታዮች መካከል ከ9 እስከ 10 ሚሊየን ተመልካቾች ነበሩት ማለት ነው ይሄ በቴሌቪዥን የነበረው ተመልካቾች ቁጥር ነው ሬዲዮን ስንመለከት አሁንም አንድ ጥናት በቅርቡ የወጣ ጥናት የሚያሳየው በኢትዮጵያ ውስጥ እስከ 73 ሚሊዮን የሚሆኑ ዜጎች የሬዲዮ ተደራሽነት አለው ከነዚህ ውስጥ ከ40 እስከ ሚሊዮን የሚሆኑ ሰዎች ሬዲዮን በተካታይ የሚያደምጡ ናቸው ከ20 እስከ 25 ሚሊዮን የሚሆኑ ደግሞ በዋናነት ዜናና ወቅታዊ ጉዳዮችን የሚመርጡ ናቸው አብዛኞቹ የሬዲዮ ጣቢያዎች የመንግስትም የግልም የንግድ የሚባሉት ሚዲያዎች አዲስ ወግን በሬዲዮ በብዛት ሽፋን የሰጡት በዜናና ዘገባ ነው ከዚህ አንጻር በሬዲዮ አዲስ ወግ የነበረው አጠቃላይ ተመልካቾች ቁጥር እስከ 20 20 ሚሊዮን ይገመታል ማለት ነው ወደ ዲጂታል ሚዲያ ስንመለከት ዲጂታል ሚዲያን በዋናነት 11 መገናኛ ብዙሃን የቴሌቪዥን ጣቢያ ያላቸውና የራሳቸው የዩቲዩብ ገጽ ያላቸው የቴሌቪዥን ጣቢያ የሌላቸው ነገር ግን በዩቲዩብ ገጻቸው መረጃዎችን የሚያስተላልፉትን መነሻ በማድረግ አጠቃላይ የሰሯቸውን ያቀናበሯቸውንና የጫኗቸውን ቪዲዮዎችን ለመቁጠር ጥረት አድርጌ ነበርና ከዚህ አንጻር እያንዳንዱ ፕሮግራሞች የተጫኑት ምን ያህል ተመልካች አላቸው የሚለውን በመደመር ያገኘት ቁጥር አዲስ ወግ ባለፉት አምስት ዓመታት በዲጂታል ሚዲያ በተላለፉ ፕሮግራሞቹ ዜናዎቹ ስፖቶቹ የተመረጡ ንግግሮቹ 131 ሚሊዮን ቪዮር ነበረው ኢትዮጵያ ውስጥ በብዛት ከፍተኛ ተመልካች ካላቸው የውይይት መድረኮች ቀዳሚው አዲስ ወግ ነው በእነዚህ መገናኛ ብዙሀን በአጠቃላይ የነበረው የቪወር ቁጥርም 1316 ሚሊዮን ይሄ ማለት በዩትዩብ የሚመለከቱ በፌስቡክ የሚመለከቱ ና በድረገጽ የተመረጡ ርዕሰ ጉዳዮችን መሰረት አድርገው የተጻፉ ሀተታ ዜናዎችን የሚያነቡ በዲጂታል ሚዲያ አዲስ ወግን ያገኙና በዲጂታል ሚዲያ አዲስ ወግ የነበረውን ተደራሽነት የሚያሳይ ነው በአማካኝ ከአዲስ ወግ ላይ የተወሰደ ዜና ከአዲስ ወግ ላይ የተወሰደ ንግግር አዲስ ወግ መሰረት አድርገ የተሰሩት የውይይት መድረኮች ና ፕሮግራሞች በአማካይ ነው እያልኩ ያለሁት አምስት ሺ ቪዮር አላቸው ነገር ግን አንዳንዶቹ እስከ 295 ሺህ ተመልካች የነበራቸው ቪዲዮዎች ነበሩ በቀዳሚነት የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ የውይይት መድረክ ላይ ተገኝተው ሀሳብ የሰጡበት እስካሁን ከፍተኛ ቪዮር ያለው እሱ ነው ግን በአማካይ ከዚህ መድረክ ላይ የተወሰዱ ርዕሰ ጉዳዮች እስከ 50 ተመልካች ነበራቸው ማለት ነው በድምሩ በሬዲዮ በቴሌቪዥን በዲጂታል ሚዲያ አዲስ ወግ ባለፉት አምስት አመታት የነበሩት ተመልካቾች ቁጥር 436 ሚሊየን ነው ይሄ ማለት ደጋግሞ የሚመለከቱ ሰዎችንም የጨመረ ነው ማለት ነው ምክንያቱም አዲስ ወግ በተካሄደ ቁጥር የሚከታተሉ ሰዎች ስላሉ በተደራሽነት አንጻር በብሮድካስት እና በዲጂታል ሚዲያ 436 ሚሊየን ነበረው ማለት ነው ግብረ መልስ እንመልከት ግብረ መልስን በተመለከተ አራት ዋና ዋና ነጥቦች ተነስተዋል እነዚህ ግብረ መልስ ሀሳቦች የተሰባሰቡት አንደኛ በዲጂታል ሚዲያ ከሚከታተሉ ሰዎች ከቪዲዮዎች ስር የሚሰጧቸው ኮሜንቶች ሁለተኛ በዚህ በአዲስ ወቅ ውይይት መጠናቀቅ በኋላ ታዳሚዎች የሚሰጧቸው የሚሞሉት ቅጻለሱ ላይ የሚሰጡት አስተያየቶች እነዚህን መሰረት በማድረግ ና ተሳታፊዎች የተለያዩ ምሁራኖች ና በዚህ መድረክ ላይ የመታደም እድል ያገኙ ሰዎችን በተወሰነ መንገድ መረጃ በመሰብሰብ የተጠናቀረ ነው አራት ግብረ መልሶችን ሰጥቷቸዋል የመጀመሪያውና ና ሁሉም የሚስማማበት አዲስ ወግ ወቅታዊ ርዕሰ ጉዳዮችን በወቅቱ የሚያነሳ ውይይት መድረክ ነው አንዱ ግብረ መልስ ይሄ ነው ሁለተኛው ግብረ መልስ የተመጠነና የተመረጠ ርዕሰ ጉዳይ ስፔሲፊክ የሆነ ርዕሰ ጉዳይ ሳቢ በሆነ ረስ በመስጠት የሚያቀርብና ካሁን ቀደም እንደ ሀገር የነበረን የውይይት መድረኮችን ከአንድ በላይ ጉዳይ በጣም ብዙ ጉዳይ የማንሳት ነገር ና በተመረጠ ረሰ ጉዳይ ላይ የተመረጠ ሀሳብና የተነጠለ ሀሳብ ለማቅረብ የሚያስችል ነው የሚላል ሁለተኛ ምናልባትም በብዙ የውይይት መድረኮች በመገናኛ ብዙሀንም ከፍተኛ ችግር የሚገጥመን እውቀት በሚያስፈልገው ጉዳይ ላይ በዛ ጉዳይ ላይ ጥልቅ እውቀት ያላቸውን ሰዎች ማገናኘት አለመቻል ነው ከዚህ አንጻር አዲስ ወቅ በተመረጡ ርዕሰ ጉዳዮች ላይ ጥልቅና በቂ እውቀት ያላቸውን ሰዎች የሚያገናኝ ነው እንደዚሁም በተመረጡ ርዕሰ ጉዳዮች ላይ መናገር የሚገባቸውን ከፍተኛ የመንግስት የስራ ኃላፊዎችን መናገር ከሚገባቸው ርዕሰ ጉዳዮች ጋር ያገናኘ ነው ከዚህ ባሻገር በርካታ ባለሙያዎችን በአንድ ቦታ ማሰባሰብ ያስቻለ እና በአንድ ጉዳይ ላይ የተለያየ ሀሳብ ማመንጨት መናገር የሚችሉ ሰዎችን በአንድ ቦታ ላይ ማገናኘት ከማስቻል አንጻር በጣም የተሻለ በመሆኑ ምክንያት ለህብረተሰቡ መረጃ የሚሰጥ ለፖሊሲ ግብአት የሚሆኑ ሀሳቦችን የሚያነሳ ና በወቅታዊ ጉዳዮች ላይ መንግስት ምን እንደሚያስብና ና ምን እንደሚሰራ የተወሰኑ የፖለቲካ ፓርቲዎችን በዚህ ጉዳይ ለማናገር ሞክረ የነበሩ ውጭን የሚከታተሉ በአንዳንድ ጉዳዮች ላይ መንግስት ምን እንደሚያስብ ማወቅ የተቻለባቸው መድረኮች የተከናወኑ ናቸው የሚል ግብረ መልስ አለ ሌላውና አራተኛው አሳታፊነት ነው አሳታፊነት ቀደም ሲልም ተገልጿል ከፆታም ከእድሜም ከብሔርም ከሶሻል ከምንለው እንደዚህ አይነት ሰቦችን በአንድ ቦታ ላይ ያገናኝቶ በዛ በተመረጠ ጉዳይ ላይ የተለያየ አመለካከት እይታና እውቀት ያላቸውን ሰዎች በአንድ ማሰባሰብ የቻለ ነው ከግብረ ምልስ አንጻር በተመሳሳይ መንገድ ብዙ ሰዎች ያነሱት ጉዳይ የሰዓት ማጠር ነው በተለይ ተሳታፊዎች ሰዓት ያጥረናል የሚል አንዳንድ ጊዜ ለአቅራቢዎቹም በቂ ሰዓት አይሰጥም የሚሉ ሀሳቦች አሉ ከግብረ መልስ አንጻር የተሰጡት ጉዳዮች እነዚህ ናቸው የመጨረሻው የማነሳው ነጥብ አዲስ ወግ እንዳ ረአያ አዲስ ወግን መነሻ በማድረግ እንዴት ያሉ መድረኮች ኢትዮጵያ ውስጥ ተፈጠሩ ነው እኔ ባደረግኩ ዳሰሳ አራት አዲስ ወግን አራይ አድርገው የተፈጠሩ መድረኮችን አነሳለሁ የመጀመሪያው ጉሚ በለል ነው የጉሚ በለል በኦሮሚያ ብሔራዊ ክልላዊ መንግስት በተመሳሳይ መንገድ በእንደዚህ አይነት ቅርጽና ሁኔታ የሚዘጋጅ በተመረጡ ርዕሰ ጉዳዮች ላይ የተመረጡ ሰዎችን በማግኘት የሚደረግ ውይይት ነው ሁለተኛው የሀሳብ መዋጮ በአዲስ አበባ ከተማ አስተዳደር የመንግስት ኮሚኒኬሽን ቢሮ የሚዘጋጅ ነው በተመሳሳይ መንገድ በተመረጡ ርዕሰ ጉዳዮች ላይ ወርሃዊ በ በማድረግ በተመልካቾች በተገኙበት ታዳሚዎች በተገኙበት አቅራቢዎች በተገኙበት በዛ ርዕሰ ጉዳይ ላይ ውይይት የሚደረግ ነው ሶስተኛው ስለ ኢትዮጵያ የኢትዮጵያ ፕሬስ ኤጀንሲ በተለያዩ የክልል ከተሞች እየተዘዋወረ ሲያዘጋጀው የነበረ ና በተመሳሳይ መንገድ በተመረጡ ርዕሰ ጉዳዮች ላይ አቅራቢዎች በዛ ጉዳይ ላይ እያቀረቡና ና ታዳሚዎች ተገኝተ የሚያደርጉበት ነው አሁን አሁን በቅርብ ከፍተኛ የትምህርት ተቋማት የባህር በርን አስመልክቶ የሚያደርጓቸው ውይይቶችም በአቀራረብ ደረጃ በሴቲንግ ደረጃ እና በሀሳብ ፍሰት ደረጃ በፎርማት ደረጃ አዲስ የሚመስሉ ናቸው አመሰግናለሁ